ሰላም እንዴት ናችሁ? የጌታ ሰላም ይብዛላችሁ። መጽሐፍ ላስተዋውቃችሁ ነው የመጣሁት። አንደኛው እንዲህ እንግዲህ እናንተ እንዲህ ጸልዩ በሚል ኢየሱስ ክርስቶስ ያስተማረውን ጸሎት በመጽሐፍ መልኩ አዘጋጅቻለሁ። ለሕፃናት በጣም ለጨቅላ ሕፃናት በሚሆን መልኩ ስዕሎች አሉ። ጥያቄዎች እያነሳችሁ እያወራችሁ ልጆቻችሁን ልታስተምሩበት በምትችሉ መልኩ በአማርኛን አዘጋጅቻለሁ። ከታች እንግሊዘኛ አለውና ሳትቸገሩ ልጆቻችሁን ልታስተምሩ አስቤ ነው ያዘጋጀሁት ማለት ነው። ሁለተኛው ደግሞ ቀለማት የሚል መጽሐፍ ነው። ቀለማት ይላል ልጆችን ያለውን ቀለማት መሰረታዊ ቀለማት የሚባሉትን ብዙ ምናውቃቸው በአማርኛና በእንግሊዘኛ አርግ ያዘጋጀላችኋለሁ። በማየት ብዙ ጊዜ አንድ ነገር ያስተማርኩት ነገር ልጆች የራሴ ልጅ እንኳን ሳሳድግ አማርኛ መጽሐፎችን ለማግኘት ተቸግሬ ነበርና ትልቁ ሐሳቤ ያንን ጋር መፍታት ነው። በተለይ ጨቅላ ሕፃናት ያላችሁ ልጆች ልጆቻችሁን ለማንበብ መጽሐፍ ለማንበብ በሚታይ ነገር ምክንያቱም ብዙ ማየት ነው የሚፈልጉት በማየት ውስጥ ነው ልጆቹ የሚማሩትና ትልቅ እያርጌ ፊደሎችን አስገብቻለሁኝ እና አበረታታችኋለሁ እንድትገዙት። መልካም ስራ ስለሆነ አብረን እንሰራለን፣ ልጆቻችን እናሳድጋለን። እንደ እግዚአብሔር ሐሳብ እግዚአብሔር በረዳ መጠን እንወጣለን እንገባለን። አመሰግናለሁ ስላዳመጣችሁኝ።